ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን አሜሪካ ተጨማሪ የጦር ኃይሏንና የጦር አውሮፕላኖቿን ወደ መካከለኛው ምስራቅ ቀጠና መላኳንና የእስራኤል ጦር ኃይልም በሊባኖስ የምድር ውጊያ አለያም የእግረኛ ውጊያ መጀመሩን እንዲሁም ኢራን ጠብቂኝ ስትል እስራኤልን ማስጠንቀቋንና የሩሲያና የአሜሪካን የጦር አውሮፕላኖች የአየር ላይ ፍጥጫ በስፋት እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የሰው ልጅ በምድር እየበዛ በሄደ ቁጥር ዓለም የጠበበችው ይመስላል። ለዚህ ደግሞ ርቆ ማሳያ ወይም ማጣቀሻ መምዘዝ አይጠይቅም። ከቆሙበት ምድር አሊያም የራሴ ከሚሏት ሀገር ባንክሮ መመልከት ይበቃልና ነው። የሩሲያና ዩክሬን ጦርነት ሲጀመር መንስኤው ሌላ መሆኑ ይነገር እንጂ የኋላ ኋላ ላይ ግን ጉዳዩ ውስጡ ሲገለጥ የተነበበው መልእክት ሌላ ሆኗል። ያውም ሩሲያ በዩክሬን የአራት ግዛቶችን መቆጣጠሯና ሕዝበ ውሳኔ ሳይቀር አስወስና ምርጫ ማካሄዷም አይዘነጋም። ሩሲያ በዩክሬን ሙሉ ጦርነት ካወጀችበት ከዚያ የካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ የሉሃንስክን፣ የዶኔስክን፣ የዛፖሪዣና የኬርሶንን ግዛቶች መያዟ ይታወቃል። በዚያ የዩክሬን ጦርነት አዋጇ ሩሲያ የምዕራባውያኑ ኃይሎች ጣልቃ የሚገቡባት ከሆነም ሲሉ ፕሬዚደንቷ እኒያ ኮስታራው የኬጂቢው ችግኝ ቭላዲሚር ቭላዲሚሮቪች ፑቲን በቀጥታ ውርድ ከራሴ የኒውክለር ጦር መሳሪያችንን ልንጠቀም እንገደዳለን ሲሉ ማስጠንቀቃቸው ይታወሳል። ዛሬ የዚያ የባልካን ቀጠና ወይም የምስራቅ አውሮፓ ጉዳይ ለሰሜው ግራን ሆኗል ነው የሚባለው። ከሩሲያና ከዩክሬን ወጥቶም በምዕራባኑና በምስራቃውያኑ ጎራ ለተከፈሉት መንግስታት የጣምራ ጦር ክተት ሰራዊት ምታ ነጋሪት አዋጅ ማስነገሩም ታይቷል። ዛሬ በተሰማ ዜና የሩሲያና የአሜሪካ የጦር ጀቶች በአየር ላይ መፋጠጣቸውና በተለይም ደግሞ የሩሲያው የጦር ጀት ከአሜሪካው የጦር አውሮፕላን ተጠግቶ መብረሩና ማስፈራራቱ ተሰምቷል። ጉድ ሳይሰማ መስከረም አይጠባም ይሏል ኢትዮጵያውያን አበው። በእርግጥም መስከረም ጠብቶ ጉድ ተሰምቶ ዛሬ እዚህ ቀን ላይ ደርሰናል። ያውም መስከረም 21ኛው ቀን ላይ የሩሲያና የአሜሪካ የጦር ጀቶች ለዚያ መሰሉ ፍጥጫ የበቁት ደግሞ በአላስካ ግዛት አቅራቢያ ሲሆን የአሜሪካ አየር ኃይል ወዲያውኑ የዚያን መዘዘኛ የጦር ጀቱን ኤፍ 16 ወደ ስፍራው መላኩም ነው የተገለጠው። ሩሲያ ለመጪው ከባድና ግዙፍ ጦርነት የቤት ስራዋን መስራት መጀመሯም ይነገራል። ያውም በጦር ኃይሏ ዓመታዊ የገንዘብ መጠን ላይ ወይም ዓመታዊ በጀት ይሉታል በኢትዮጵያ አጠራር ከፍተኛ ጭማሬ ማድረጓ ተገልጧል። ሩሲያ ለቀጣዩ የ2025 ዘመን የጦር ኃይሏ የገንዘብ መጠን 145 ቢሊዮን ዶላር ይሆን ዘንድ መወሰኗም ነው የተሰማው። ሩሲያ ከሁለተኛው የዓለም ጦርነት ወዲህ ግዙፍ በተባለለትና በገባችበት የዩክሬን ጦርነት የምጣኔ ሀብቷ ክፉኛ መጎዳቱ ይነገራል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ትናንት በሰጡት ማብራሪያ የጦርነትም የዲፕሎማሲም መንገዶች ውጤት ያመጣሉ ያሉት፣ በእነርሱ አገላለጥም The power of weapons and diplomacy are always effective when working together ያሉት ሰውየው። ምን አስበው እንደሆነ አይታወቅም፣ እንዴት በአንድ ጊዜ ጦርነትና ዲፕሎማሲ ወይም ደግሞ በእኛ አገላለጥ ባጭሩ በሽምግልናና በግጭት በዚህ ውስጥ ያሉ ሁለት ወገኖች በተመሳሳይ በሁለቱም መንገድ ውጤት ያመጣሉ ተብሎ ይጠበቃል። ትናንትና ሰኞ ዕለት አመሻሹን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው በሰጡት ማብራሪያ በዩክሬን እጅ ያሉትን አራቱን ግዛቶች ዶኔስክን፣ ሉሃንስክን፣ ኬርሶንና ዛፖሪዣን መያዛችን
በምዕራባውያኑ ዘንድ አሳፋሪ ነው መባሉን ሰምተናል። ግን ደግሞ አሉ ፑቲን አንድ ቅጭም አንድ ጊዜ ደግሞ ፍትት የሚለውን ግንባራቸውን ቦግ ካለው አይናቸው ጋር አስተማምረው ይኸው ዛሬም አቋማችን በዩክሬን አይለወጥም ነው ያሉት። የምስራቅ አውሮፓ ወይም ባልካን ቀጠናው የእሳት በር ተከፍቷል። ዛሬም መፍትሄ የሚሰጠው ወይም የሚዘጋው አልተገኘም። የዓለም መሪዋ እኔ ነኝ የምትለዋ ፊት አውራሪዋ ሀገር አሜሪካን ብትሆን ይብሱን እሳቱን መቆስቆስ ካልሆነ በስተቀር የመፍትሄው አካል መሆን አልቻለችም በሚል ትብጠለጠላለች። ወዲህ ዞር ስትል አሜሪካ የደቡብ ቻይና ባህርና በታይዋን ደሴት እንዲሁም የፊሊፒንስ ጉዳይ ከቻይና ጋር በተያያዘ የነገር ጭስ ያፍናታል። ከዚያ መነጽሯን አድርጋ አሻግራ ስትቃኝ ደግሞ በፓኪስታንና በህንድ መካከል ውጥረቱ መካረሩን ታያለች። በቅርቡ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ያደረጉት የፓኪስታኑ ጠቅላይ ሚኒስትር መሐመድ ሻህባዝ ሸሪፍ ቆመው የሚነጋገሩበትን አትሮኖስ በቡጢ እየደለቁ ሲገልጡ ከህንድ ጋር ወደ አላስፈላጊ አዝማሚያ የማምራታቸውን ውስጠ ምስጢር አሳይተዋል። አሜሪካ ለዓለም ሰላም መደፍረስም ይሁን በሀገራት መካከል መተማመን እንዳይኖር ዋናዋ ምክንያቷ ናት ሲባል ይሰማል። አሜሪካ አንድ ሰሞን የሰላም ሐዋርያ ስትል ያሞካሸቻቸውን አካላት ወዲያው በቀናት መልሳ ዓለም አቀፍ አሸባሪ ማለቱንም ታውቅበታለች ነው የሚባለው። የቀድሞው የፍልስጤማኑ ፕሬዚደንት የፍልስጤም ነጻ አውጪ ግንባር ወይም ፒኤልኦ ሊቀመንበርና የፋታህ ንቅናቄ መሪው ያሲር አራፋት በቀጠናው ወይም በመካከለኛው ምስራቅ ቀጠና ላበረከቱት የሰላም አስተዋጽኦ በሚል በአንድ ወቅት በሙሉ የመጠሪያ ስያሜያቸው ሙሐመድ አብድ አልራኡፍ አልቁድዋ አልሁሰይኒ ወይም በትግል ሜዳ መጠሪያቸው አቡ አማር፣ በአጭር መጠሪያቸውም ያሲር አራፋት ከእስራኤል መሪዎች ይስሐቅ ራቢንና ሺሞን ፔሬዝ ጋር የሰላም የኖቤል ሽልማትን ማግኘታቸው ይታወቃል። ይሄ መሆኑ ባልከፋ ስለ ሰላም ለተከፈለ ዋጋ የኖቤል ሽልማት መስጠትና ማመስገኑ ባልከፋ። ነገር ግን ብዙም ሳይቆዩ የፍልስጤማውያኑ ፕሬዚደንት ያሲር አራፋት የአሸባሪዎች መሪ በሚል በአሜሪካ ምላስ መብጠልጠላቸው ይታወሳል። ምን ይሉታል ታዲያ ይሄንን? አንዴ መካባ አንዴ መናድ፣ ባመሰገኑበት ምላስ መልሶ መርገም ስህተቱ የማይሆን። በፍልስጤማውያኑና በእስራኤል ልጆች መካከል ያለው ጦርነት በትውልዶች ቅብብሎሽ ይበሱን እየከፋ መሄዱ በግልጥ ይታያል። በሁለቱ ሕዝቦች መካከል በዘመናት ሕግ የሚሆን ሽምግልና የማይፈታው ቋጠሮ አለ። ያውም ያ ምድር ሁለቱ ሕዝቦች የሰፈሩበት፣ ዛሬ በተለይም እስራኤላውያኑ የሰፈሩበት፣ በተለይም የምስራቅ ኢየሩሳሌም፣ የጋዛ ሰርጥ፣ የዌስት ባንክና የቤትልሔም አካባቢዎች ፍልስጤማውያኑ የእኛ ምድር ነው ሲሉ፣ እስራኤላውያኑ በወገናቸው የለም አይታሰብም መሬቱ የእኛ ነው በሚል የነገር እሳት እያነደዱ ዛሬም ዘልቀውበታል። የምስራቅ ኢየሩሳሌም እስራኤላውያኑ ጀሩሳሌም ይሏታል፣ ወይም የጥንታይቷ ኢየሩሳሌም የሶሎሞን ቤተ መቅደስ፣ በፍልስጤማውያኑም የበይት አልማቅዲስን ጉዳይ ቢነሳ ቢጣል ፍልስጤማውያኑ በድንጋይና በቆመጥ እስራኤላውያኑ ከአስለቃሽ ጭስ እስከ ጥይት ረዥም ዘመናትን አልፈው መምጣታቸው ይታወቃል። እንደ ተተጋተጉና ግጭት፣ ደም መፋሰስ፣ ሕይወት መቅጠፍ ከጥንተ ጥንቱ የመጣ ነው በሁለቱ ሕዝቦች መካከል። የዚያ ምድር ስያሜ አኬልዳማ ወይም የደም ምድር ነው ባዮቹም አሉበት። በእርግጥም ያ ስፍራ በአረብኛው ሀከል አዳም፣ በአረማይክ አኬልዳማ ብቻ ግን ያ ስፍራ በኢየሩሳሌም አቅራቢያ የሚገኝ ቦታ ነው። በእንግሊዘኛው ፊልድ ኦፍ ብላድ ይለዋል፣ በአማርኛውም የደም ምድር። እንደዚያ ሳድርግባቸው እንጂ ዛሬ ዛሬ ነገሩ የሁለቱን ሕዝቦች ደም መፋሰስ ያስተዋሉት ቀድሞውንም ያ የደም መሬት የተባለለት አይደለም ወይ ይሉታል። ያንን አድርገው ተባብለናል። የፍልስጤማውያኑ ልጆች ዛሬም የኢየሩሳሌምን ከተማ ለፍልስጤማውያኑ ወደፊት እንደ ሀገር በምትመሠረተዋ ፍልስጤም በዋና ከተማነት አጭተዋታልና ሲሆን በሰላም ካልሆነ ደግሞ በኃይል እንረከባታለን በሚል ነፍጥ አንስተው እየታገሉ ነው። የንጹሐን ደም እንደ ጎርፍ የፈሰሰበት፣ የንጹሐን ሕይወት እንደ መፋቂያ እንጨት የተቀጠፈበት፣ በዘመናት ሂደትም ይሁን በሰው ልጆች ወዲያ በምድሪቱ ታሪክ ዘግናኝ ታሪክ የተጻፈበት፣ ወዲህ ግን ሀይባይ ገዳቢ፣ ሸምጋይ ገላጋይ፣ እውነተኛ ወገን ያልታየ ያልተገኘበት፣ የዋሿ ዓለም አስከፊ ገጽታ ቢሉ ገመና ወጥቶ የታየበት የጋዛ ሰርጥ ጦርነት ከ41,600 በላይ ሕይወት የተቀጠፈበት ድፍን የምድሪቱ ሰው
እንባውን የረጨበት የስልጣኔና የሱልጣን ዘመናቸው የለሽ ክስተት የጋዛ ሰርጥ ጦርነት ስቲል አፍታ ቆም እንበል። በቴሌቪዥን መስኮት ብቅ ሲል ጦርነቱ በጋዛ ሰርጥ ምድር ያለውን ሂደትና ክስተት ተመልክተውታል? የሰው ልጅ ሰልጥኖ ዘምኖ ድምፅ ሳይቀር በሚጠልፍበት በዚህ ዘመን የዚህ መሰሉ የንጹሐን እልቂትና ደም መፋሰስ ምን ይሉታል? ከምድር ወይስ ከሰማይ ማን ነው ሃይባይ ገዳቢ ገላጋይ? በሰው ልጆች አእምሮ ያልታሰበና የማይመለስ ጥያቄ የእንቆቅልሽ ቋጠሮ ሆኖ ቀጥሏል። እውነት ብትፈለግ ያልተገኘችበት ኃያላንና ታላላቆች ቀለው የታዩበት ሰላም እየተሰበከ ጦርነት፣ ፍቅር እየተሰበከ ጥላቻ፣ ሕይወት እየተሰበከ ሞት ፈጽሞ ያሸነፈበት ክፉ ዘመን የጋዛ ሰርጥ እናቶች እጃቸውን አንስተው ወደ ሰማይ አለቀሱ፣ አነቡ፣ የአምላካቸውን እርዳታ ተማጸኑ። አስከፊው እልቂት ግን አልቆመም። በአንድ ወገን የጦር መሳሪያና ጥይት ንግድና የረብጣ ቢሊዮን ዶላር ትርፍ ያናወዘና ያሰከራቸው አካላት በጭንቅላታቸውና በከርሳቸው መካከል ያለውን ልዩነት ሳያስቡት ያሳዩበት ይሄ ዘመን ሆኖ ታይቷል። በመካከለኛው ምስራቅ ቀጠና ምድር ያለውን ጦርነት ያላወገዘ ያልተቃወመ ቢኖር አንድም ተዋጊዎቹ ሁለትም የጦር መሳሪያ ስውር ንግድና የችርቻሮ ገበያ የደራላቸው ጨካኞች ብቻ ናቸው። ዛሬም ቢሆን የዚያ ቀጠና ጦርነት እየከፋና እየሰፋ መዘዙና ዳፋው ለብዙዎች ተርፏል። አሁን ያ በሐማስና በእስራኤል መካከል በአውሮፓውያኑ አቆጣጠር ጥቅምት 7 2023 ቅዳሜ ቀን ማለዳ የተጀመረው ጦርነት ዛሬ ሊባኖስን፣ የመንና ሶሪያን ተርፏቸዋል። የዚያ ቀጠና ጦርነት አድማሱ ገና ሰፊና አስፈሪነቱን በስጋትና በጭንቀት የሚገልጡትም ህልቆ መሳፍርት የላቸውም፣ በሀገራት መካከል ይሆናል ነው የሚሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ ዛሬ አንድ አስደናቂ የተባለ መልእክት ለኢራን ህዝብ አስተላልፏል ነው የተባለው። ያውም አሉ ኔታንያሁ፣ እስራኤል ስታንድስ ዊዝ ዩ፣ እስራኤል ከእናንተ ጋር ትቆማለች አሉ። ለኢራን ህዝብ ነው መልእክቱ። እንዴት? ቢቢ ያክለውም በሰጡት ሰፊ ማብራሪያ አኒው ዶሜስቲክ ጋቨርንመንት ዊል ሱን ሩል ኢን ቴህራን ነው ያሉት። ቴህራንን ከገዛ ምድሯ እየተነሳ አዲስ መሪ ይመራታል መሆኑ ነው። እንዴት ደግሞም አሉ ኔታንያሁ ጎንበስ ተከዝ እንደማለት ብለው፣ አትጠራጠሩ፣ አሁን ኢራንን በማወክ ላይ ያለው አገዛዝ በቅርቡ ያከትማል። ቃል በቃልም ኢራንስ ሪጂም ዊል ፋል ሱነር ዛን ፒፕል ቲንክ አንድ ዘ ኢራኒያን ፒፕል ዊል ቢ ፍሪ ፓቪንግ ዘ ዌይ ፎር ሪሌሽን ቢትዊን ዲዝ ኤንሸንት ካልቸርስ ሲሉ ተደምጠዋል። ኔታንያሁ አሉ ደገሙናም፣ ያ ቀን ሲመጣ ግን የሽብር መረብ ሁሉ ይበጣጠስና ዛሬ በአምስት ክፍለ ዓለማት ወይም በአምስት ክፍለ አህጉራት የተጠላለፈው ሁሉም የኢራን መሪዎች ግብር ያበቃል አሉ። ኢራን በበኩሏ ትናንት አመሻሽ ላይ ለእስራኤል አንድ መልእክት አስተላልፋለች ነው የተባለው። እንዲህ ስትል ዌይት ፎር ኢራን አንድ ሬዚስተንስ ፍሮንትስ ሬስፖንስ። ኢራን መልእክቷን ያስተላለፈችው ደግሞ በሀገሪቱ ጦር ኃይል ዋና አዛዥ ሜጀር ጀነራል አብዱራሂም ሙሳቪ በኩል ነው። ኢራን እስራኤልን ልትበቀላት ያቀደችው ደግሞ ከየመን በሐውቲዎች እጅ፣ ከሊባኖስ በሐዝቦላ፣ ከኢራቅ በከታይ በሐዝቦላና በኢስላሚክ ሬዚስታንስ ኃይሎች፣ ከጋዛ ሰርጥ በሐማስ፣ በኢስላሚክ ጅሃድ፣ በአልአቅሳ የሰማዕታት ብሪጌድና የአልቃሳም ብሪጌድ እጅ መሆኑንም ነው ጀነራል መኮንኑ ይፋ ያደረጉት። ኢራንና እስራኤል ፊት ለፊት ስለ መዋጋታቸው የሰጡት ፍንጭ የለም። የሂዝቦላውን መሪ ሼክ ሐሳን ነስረላን መገደል ተከትሎም የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ከቀናት በፊት በእስራኤል ላይ የበቀል ቁጣና መዓታቸው እንደሚወርድ ምለው መገዘታቸው ይታወቃል። ሪስፖንሲብል ስቴትስክራፍትስ በትናንትና መሻሽ ዘገባው ኢራን ሞር ቫልነራብል ዳን አቨር ቱ እስራኤል አታክ ሲል ነው ያሳየው። እንዴት? እስራኤል በቀጥታ ኢራንን ለማጥቃት እቅድ አስልታለች ማለት ነው ወይስ ውስጠ ምስጢሩ አልያስ ውስጠ ወይራው ምን ይሆን? ጊዜ ይጠብቅ። የእስራኤል ጦር ኃይል በደቡባዊ የሊባኖስ ክፍል ብርቱ የተባለ የእግረኛ ወይም የምድር ውጊያ መጀመሩ ተነግሯል። የእስራኤል ጦር ኃይል የሂዝቦላን ይዞታዎች ያላቸውን መርጦ እንደሚያጠቃም ነው የተገለጠው።
የእስራኤሉ የመከላከያ ሚኒስትር ዮአፍ ጋላንት ትናንት አመሻሽ ላይ በሰጡት ማብራሪያ በቋንቋቸው አለያም በሂብሩ ቋንቋ ሽላባባ ነው ያሉት። ይህ ማለት ደግሞ ወደ እንግሊዘኛው ሲመለስ The next stage of war on Hezbollah will begin soon. ቀጣዩ በሂዝቦላ ላይ የሚደረገው ወይም የሚከፈተው ጦርነት ሳይቆይ ይጀምራል ነበር ያሉት። በርግጥም ጋላን ትናንት አመሻሹን ይህን መግለጫ ሰጡና ወዲያውኑ ከእኩለ ሌሊት በኋላ የሊባኖስን ምድር የጦር ኃይላቸው አቋርጦ መግባቱና ጥቃት መጀመሩን የተገለጠው ሺላቫባ። ቱርክ በበኩሏ የተባበሩት መንግስታት ድርጅት እስራኤል የያዘችውን ጦርነት አላቆመችምና አንድ ላት ዘንድ አሳስባለች ነው የተባለው። የቱርኩ ፕሬዚደንት ረሲብ ታይብ ኤርዶሃን በጣም ቁጡ ናቸው፣ በጣም እልህኛም ናቸው ይባልላቸዋል ሰውየው። ላሰቡትና ላመኑበት ነገር ደግሞ ሲናገሩ ወደ ኋላ አይሉ። እናም ዛሬ በሰጡት መግለጫ ኤርዶሃን ዘ ዩናይትድ ኔሽንስ ጀነራል አሴምብሊ ሹድ ሪኮመንድ ዘ ዩዝ ኦፍ ፎርስ ኢን ላይን ዊዝ ዘ ሪዞሉሽን ኦፍ ፓስ ኢን 1950 ነው ያሉት። በመካከለኛው ምስራቅ ቀጠና ምድር ያለው ምስቅልቅል የእሳት ቋጠሮና ጨቀጨቁ ስጋት የሆነባት አሜሪካ በበኩሏ ተጨማሪ የጦር ኃይሏን አሊያም ወታደሮቿንና የጦር አውሮፕላኖቿን ወደ መካከለኛው ምስራቅ ቀጠና መላኳን አስታውቃለች። ትናንት አመሻሽ አሜሪካ ለቀጠናው ከባድ ስጋት ስትል የፈረጀቻችን ኢራንንም በጽኑ አስጠንቅቋን የተሰማው የአሜሪካ የመከላከያ መስሪያ ቤት ፔንታጎን በሺህ የሚቆጠሩ ወታደሮቹንና ተጨማሪ የጦር አውሮፕላኖቹን በመካከለኛው ምስራቅ ቀጠና እንደሚያሰፍር ነው ያስታወቀው። አሜሪካ በመካከለኛው ምስራቅ ቀጠና ምድር ቀድሞውንም ቢሆን ከአርባ ሺህ በላይ ወታደሮች እንዳሏት ይታወቃል። አሁን ደግሞ ባለፈው አርብ እስራኤል ለሂዝቦላውን መሪ ሼክ ሐሰን ነስረላን ከገደለቻቸው በኋላ አሜሪካ የጦር ኃይሏን በከፍተኛ ተጠንቀቅ ማቆሟንም ነው የፔንታጎኑ አፈቀላጤ ወይዘሮ ሳብሪና ሲንግ የገለጡት። እስራኤልና አሜሪካ የሂዝቦላን ምሽግ ወይ የጦርነት ስፍራዎች በሙሉ ነቃቅሎ ለማውደም መስማማታቸውም ነው የተገለጠው። ኢራን በእስራኤል ላይ እንደሚያዝያ ወሩ የቀጥታ ጥቃት ብትቃጣ የአይቀጡ ቅጣት የእሳት አበላ ይወርድባታል ስትል ነው አሜሪካ በመከላከያ ሚኒስትሯ ጡረተኛው ጀነራል ሎይድ ኦስቲን በኩል ያስጠነቀቀችው። እኒያ ድምፀ ነጎድጓዱ ሰው የአሜሪካው የመከላከያ ሚኒስትር ጀነራል ሎይድ ኦስቲን ቃል በቃል እንዲህ ነው ያሉት። ዘ ዩናይትድ ስቴትስ ኢዝ ዌል ፖስቸርድ ቱ ዲፌንድ ዩኤስ ፐርሶናል ፓርትነርስ አንድ አላይስ ኢን ዘ ፌስ ኦፍ ትሬትስ ፍሮም ኢራን አንድ ኢራን ባክ ቴሮሪስት ኦርጋናይዜሽንስ አንድ ዲተርሚንድ ቱ ፕሪቨንት ኤኒ አክተር ፍሮም ኤክስፕሎይቲንግ ቴንሽንስ ኦር ኤክስፓንዲንግ ዘ ኮንፍሊክት ሲሉ ያንን ወፍራምና ሰፊውን የእጃቸውን መዳፍ በሰያፍ አድርገው ኢራንን በጽኑ አስጠንቅቀዋታል። ሎይድ ኦስቲን የመካከለኛው ምስራቅ ቀጠና ምድር የሚያመጣው መዘዝ ለድፍን ዓለም የሚተርፍ እሳት ያቀጣጥላል፣ እንዲሁም በታይዋን ደሴትና በቻይና መካከል የሚነሳ ጥቂት የሚባል የጦርነት አበላ ሰፊና ግዙፍ የጦርነት መንስኤ ይሆናል። እዚያው በደቡብ ቻይና ባህር ጉዳይ ወይም በዚያ በደቡብ ቻይና መንስኤነት የሚለኮስ እሳት ማባሪያ የለውም፣ ዓለምን ያዳርሳል። ከዚያም ውጪ በዚያው በኤዥያ ቀጠና ወይም በእስያ ቀጠና የኮሪያ ልሳነ ምድር የሁለቱ ኮሪያዎች ሰሜን ኮሪያና ደቡብ ኮሪያ ጉዳይ መዘዙ እንዲህ ተነቅሎ የሚጣል አይሆንም። ይሄ ሲባል ሲነገር በዓለም አቀፉ የትንታኔ ዘገባችን ደግመንና ደጋግመን የተመለከትነው ጉዳይ ነው። ዓለማችን ወይም ምድራችን ለሰው ልጆች እንዲኖሩባት የተሰጠች መሆኗን የዘነጋ የሚመስለው የሰው ልጅ ሰላምን በአፉ እያነበነበ ጥላቻና ጦርነትን እየኖረ ሞትን የመረጠ ነው የሚመስለው። አበው ለመሞት ከመኖር ለመኖር መሞት ይበጃል ወይም ይሻላል ሲሉ ያሳያሉ። የቅኔው ምስጢር ምን ይሆን? ለመኖር መሞት ወይስ ለመሞት መኖር? ውድ ኤንቢሲ ተመልካቾችና አድማጮቻችን የዛሬን በዚህ አበቃሁ። በቀጣይ ዝግጅት በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው በልባችን ሰላም።